ሰላም እና ጸጋ ለእናንተ ይሁን ውድ ተመልካቾቻችን እንደምን ሰነበታችሁ ዛሬ ለየት ባለ ፕሮግራም ወደ እናንተ መተናል ወንድማችን ይሳቅ ጥሩነህን ይዤላችሁ ቀርብ ያለው ከእርሱ ጋር መልካም የሆነ የውይይት ጊዜ ይኖረናል አብራችሁን ቆዩ እስቲ ለማያውቁ ሰዎች ይሳቅ ማን ነው የሚለውን ነገር አስተዋውቀን እስቲ እግዚአብሔር ይባርክ ያው ስሜ ይሳቅ ጥሩነህ ይባላል ይሳቅ ለማያውቅ ብዙ ሰው ስለሚኖር ይሳቅ ጥሩነህ የት ነው የተወለደው የትውልድ ሀገሩ የትውልድ ቦታው ቤተሰቡስ ያለው ሁኔታ እስቲ አጫውተን የትውልድ ስፍራዬ ከበስተ ደቡብ ነው በዱሩ ስሙ ጋርዱላ አውራጃ እንደሚባል በአፈታሪክ እንደሰማለው ባሁን ግን ደራሼ ማህበረሰብ መካከል ነው የተወለድኩኝ ደራሼ ይባላል ከዛ አካባቢ ነው ተወልጄ ያደኩት ከዛ ነው የመጣሁት ኦኬ እሺ የቤተሰብ ሁኔታስ እንዴ ነው አግብተሃል ልጅ ወልደሃል ያለው ሁኔታ እንዴት ነው የቤተሰብ አው ባለ ትዳር ነኝ ኦሎሞስት ካገባው 5 አመታችንን መስከረም ደርስበታልን ከዛ 6ኛ እንቀጥላለን ማለት ነውና የሁለት ልጆች አባት ነኝ ወንድና የሴት ልጅ የ3 አመትና የ3 ወር አባት ነኝ ጌታ ይባረክ ይሳቅ እንዴት ነው ከዚህ በፊት የት ቤተ ክርስቲያን ነበር ካሁን ሰው ካወቀህ በኋላ ያለውን ነገር ግልጽም ለማድረግ ከሰው ጋር ከዚህ በፊት የት ያስከበት ወይም ደግሞ አሁን ከረንትሊ ያለህበት ቤተ ክርስቲያን የት ነው ከዚህ ቀደም ያደኩትኝ አስተዳደጌ እዛው ትውልድ ስፍራይ መካኒሱስ ቤተ ክርስቲያን ውስጥ ነው ያደኩትኝ ከዛ ቀጥታ ሰመጣ አዲስ አበባ ጉባኤ እግዚአብሔር ቤተ ክርስቲያን ነው ገባውተኝና ቅድሚያ ካራቆረ ጉባኤ እግዚአብሔር ግራ አርጋ ባልቹ አጥቢያ ላይ አገልጋይ ነበርኩ አሁን ደግሞ ከዛ ሊዳታ ወዳለው ጉባኤ እግዚአብሔር አጥቢያ ሙቫርጌስ ካሁን እዛ ነኝ ያለው እንዴት ነው አገልግሎት ስትጀምር የጀመርክበት ሁኔታ እንዴት ነበር በዝማሬ ነው ቀጥታ የጀመርከው ወይስ ደግሞ በሌላ አገልግሎት ታገለግል ነበር እንዴት ነበር ስትጀምር ገራሚ ጥያቄ ነው አገልግሎት ስጀምር በርግጥ ከልጅነት ጀምሮ ታላላቆችን ማየት የነሱን ፈለግ መከተል ዝንባሌ አለብኝና አስተዳደጌ አያተ ጋር ነው በነገራችን ላይ እናትና አባቴ ጋር አይደለም ራሴን ሳውቅ ራሴን አገኘሁት አያተ ቤት ነውና አጎቴ ጊታር ይጫወታል ለኳየር ቸርች ላይና ይዘምራሉ ኳይሮች በህብረት መጥተው አጎቴ ጓደኞች አባቴ ታናሽ ወንድም ማለት ነው እሱ ጓደኞች መጥተው ይጸልያሉ እኛ ቤት ይዘምራሉ በነሱ እግር ስር ስለሆነ ያደኩት ቸርች እጄ ኦሎሞስት ከሳንዴ ስኩል ጀምሮ ነው አገልግሎት ተጀመርኩኝና በጌታ ቤት አድጌ አብዛኛውን ዝማረው ፓርት ላይ ነው እንትን ያልኩት ያው ግን ያደኩ ስመጣ ሙሉ ጊዜ ወደ መስጠት ደረጃ መጣሁኝ ማለት ነው ስለዚህ የጀመርከው በዝማሬ ነው በዝማሬ እና ክራር ጫወት ነበር ክራር ከመጫወት በፊት ሳንዴ ስኩል ያለው በአፍ የጊታሩን ቶን ያልኩ አወጣ ነበር ዳርጅ ዱል ያልኩ አሁን ደሞ ትንሽ ከፍ ስል ክራር ጀመርኩ ኦሎሞስት 98 ላይ ነው ይሄን ነገር አግኝቼ ጊታር መጫወት ተጀመርኩት ከዛ ግዜ ጀምሮ እንግዲህ ስካውን ድረስ በልምድ ነው አልተማርኩ ትምህርት ቤት አልገባው ያው ራሱን እቻለ ትልቅ ምስክርነት አለው የጊታሩ ሁኔታ አሁን ግን እንደ ለማብራራ ሰፍ ነው እንትኑ ግን ዶለሌላ ጊዜ ተመልሼ ስለምመጣበት ያነ በሰፈው አብራራለውና ጊታርና የኔ ኮኔክሽን ከኪቦርድ ጋር አለኝ እንትን ያው ራሱን እቻለ ትልቅ ምስክርነት አለው እና እስካሁን ያው ዝማሬ ላይ ነበርኩ በዝማሬ አለው አቀጥታ ወደ ዝማሬ ገም ኦሎሞስ 95 ዓመተ ምህረት ነው ራሴ መዝሙር መጻፍ ጀመርኩት ሶስተኛ ክፍል ተማሪ ያለው መዝሙር እንፈላስፍ ብዬ ታናሽ ወንድሜ አለ አሁንም መዝሙር ከሱና ደግሞ ታናሽ ይታለች መዝሙር እንፈላስፍ የከተምርት ቤት መተን መዝሙር ጻፍን ማለት ነው በዛው መንፈሱ አገኘኝ
በቃ ጻል ልጅ ነኝ 95 እንግዲህ ኦልሞስት ረጅም ጊዜ ነው። ከዛ ጊዜ ጀምሮ የራሴን ሶሎ መዝሙሮች እጽፋለሁ፣ ሶሎ ዘምራለሁ፣ ወርሺፕ አደርጋለሁ። አብዛኛው ህይወቴ ዝማራው ላይ ነው። አሁን ነው ቃል ወደ መማር መጽሐፍ ቅዱስን ወደ መማር የበለጠ ዲፕ ወደ ማንበብ ወደ ማስተማር የገባለው እንጂ ስቲል ነው ዝማራው ላይ ነኝ። ይሄ ስራው ኔታስ እንዴት ነው? ስራ ተሰራለህ ማለት ወጣ ዓለማዊ ነገር ላይ ስራለህ ወይስ ሙሉ ጊዜን ሰጠህ ያገለግልክ ነው? ስራ የለኝም ሙሉ ጊዜ ለጌታ ነው ሰጥቼ ማገለግለው። ሙሉ ጊዜን ሰጠህ ባለቤትስ? ባለቤትም እሷ የጸጉር ሙያ ነው ያላት፣ ግን ከተጋባን በኋላ ልጅ መጣ። ኦልሞስት ልጅ ወደ ማሳደግ እና ያ ስራም የመስራት ኦፖርቹኒቲ አልነበራትም። አይንም አገልግሎት ላይ ነኝ፣ እሷም ያው ልጆችን ከማሳደግ በላይ እንግዲህ የተሻለ አገልግሎት አለ ብዬ አላስብም። ጌታን ማገልገል እንዳለ ሆኖ ያው ይሄ ደግሞ ትልቅ እግዚአብሔር በምድር ላይ ስንኖር የሰጠን ትልቅ አደራ ነው። እግዚአብሔር ልጆችን ሲሰጥ ትልቅ አደራ ስለሆነ የእነሱ አደራ አለብን። እነሱን ለጌታ ማሳደግ እግዚአብሔር የጣለብን ትልቅ ኃላፊነት ስለሆነ እሷ ደግሞ ከጀርባዬ ሆና ይህንን ትሰራለች ማለት ነው። ይህንም ባለኝ ጊዜ ደግሞ አግዛታለሁ። ስለዚህ አሁን ቤተሰቡ እየተዳደረም ያለው በአገልግሎት ነው ያለው፣ እግዚአብሔርን እያገለገለ በታምራት። እኛ ህይወት የሚራክል ህይወት ነው ማለት እንጂ በገቢ ምናምን አይደለም። በጣም ነው ደስ የሚለው። በአገልግሎት ስታሳልፍ ትንሽ ዋጋ እንደከፈልክ በወንጌል ሙሉ ጊዜንም ሰጥተህ እንደምታገለግል ነግረኸኛል። ዋጋ የከፈልክበት ነገር እንዳለ እስቲ አጫውተን ስለሱ። ዋው! ያው እንግዲህ ሌሎችም ዋጋ እንደከፈሉት የእኔም ብዙ የተለየ ነገር አለው ብዬ አላስብም። መጽሐፍ ሰዎች ላይ ከደረሰ ፈተና በቀር የተለየ ፈተና አልደረሰባቸውም ስለምል በወንጌል ዋጋ መክፈል ላይ በጣም ሞር ከማግባት በፊት ወደ 2005 አካባቢ ይመስለኛል፣ አሁን 2005 ላይ አባቴ ከቤት አባረረኝ። ከባድ እንቅስቃሴ ነበረ፣ ማለት የመንፈስ ቅዱስ እንቅስቃሴ ነበረ። እና እኔ ደግሞ አንድ አቋም አለኝ እስካሁን ድረስ ከነጋ የዘለቀ የእግዚአብሔር መንፈስ የሚለኝ ላይ አልደራደርም። የትኛውንም ዋጋ ለመክፈል በቃ ዝግጁ ነኝ። በዚህ አሁን ራሱ በአገልግሎት ሳገለግል ሰዎች አንዳንድ ነገር ስሉ እንደ ተጨማሪ ነው፣ እንደ ሪዘርቭ ነው የሚይዙ። ከዛ በላይ ግን ሆሊ ስፕሪት ምን ይለኛል ጋይድ የሚያደርገኝ እሱ ስለሆነ ማለት ነው። እና የመንፈስ ቅዱስ እንቅስቃሴ ነበር። ትንሽ እኛ ማህበረሰብ ደግሞ አደግኩበት ማህበረሰብ ለዚህ ለመንፈስ ቅዱስ እንትን ብዙም የነቃ አይደለም። ክርስትና ኖርማል ነው፣ ይጠጣል፣ ምን ይደረጋል። ጠዋት ተጠጥቶ ቸርች ይገባል፣ እሑድ ጠዋት ከፕሮግራም በፊት ማለት ነው። እኛ ደግሞ በእኛ ዘመን የተነሳው ኦዮማ ይባላል የትውልድ ስፍራዬ እና የነበርኩበት ቸርች በሰዓቱ ኦዮማ መካነ ኢየሱስ ነው። ቻሌንጅ ተነሳብኝ። ጊታር ስጫወት ሰዎች መንፈስ ቅዱስን ይሞላሉ፣ መናፍስት አለበት ይወድቃል። እና አባቴ ደግሞ በጣም መልካም ስም ነበረው፣ ቸርቹን የማቋቋም ላይ መልካም ስም ነበረው። ብዙ ዋጋ ከፍሏል። ከብዙ ቦምብ፣ ከብዙ አፈሙዝ፣ ከብዙ ገጀራ ነው እግዚአብሔር አባትንም እኛንም ያተረፈን እና ብዙ መልካም ተጽዕኖ አምጥቷል። ፋዘር እዛ አካባቢ ይህን አባት በወንጌል ላይ በጣም ዋጋ ከፍሏል። አሁን እሱ ዋጋ በሚከፍልበት ታይም የነበረው መንፈስ ቅዱስ እንቅስቃሴና በእኛ ዘመን ደግሞ የነበረው በጣም አዳር ጸሎት የሚባልልም እኔ ነኝ የጀመርኩት። ኦዮማ ቤተክርስቲያን በሳምንት ሁለት ጊዜ እንጸልያለን። በዚህ በጣም ስማችን ይጠፋ ነበረ፣ ያው የታወቀ ነው ክፍለ ሀገር ላይ
ትንሽ ልጅ በቃ በዝሙት ወደቀ ከተባለ አና አገልጋይ በቀላሉ ተመታዋል። እግዚአብሔርም ታወል መንፈስና ይሄ ቻሌንጅ ሲመጣ መልካም ስም ያለው ሰው ልጁ ተነስተው እንደሚያቁ እንደማቆሽሽ ማለት ነውና እሱ ፎከስ ያደርገው መልካም ተጽኖው ላይ መልካም ስም ስለነበረው ጓደኞቹም ደሞ መተው ልጅ እንዲያርግ አንተ እንዲያል ነበርኩ ይሉታልና ይቀሰቅሱታል። በፍጹም ልረዳኛ አልቻለም። እኔ ውስጥ ያለው ጩኸት ጌታን ማገልገል ነው። አባቴ ውስጥ ያለው ጩኸት እኔ ተምሬ ሆነ ቦታ እንድደርስለት ነው። ና አሁን ምን ማድረግ አለብኝ? አጋ ደሞ ከቤት ከተባረ ምንም ያለ ተስፋ እግዚአብሔር ነው የመጀመሪያው ሁለተኛ አባትና እናት ነው። ከቤት ከወጣ እንዳርመነ ስለምትቆጠር ማይበረሰብ ሁሉ ያገልላል። እና ያ ታይም ላይ ፋዘር ከቤት አባረረ። ስንት አመት ነበር? 2005 ማለት አሁን 30 ነው እድሜ። ወደኋላ ዞር ስትቀንሶ 19 18 ዲዛይሪያ ላይ ነኝ። እና ከቤት አባረረኝ። በቃ ወጣውን ብዙ ቻሌንጅ ውስጥ ገባውኝ። ለምገርሜ አፍያ የሚባል ቤተክርስቲያን በዚህ መካከል 6 ወር ዋጋ ከከፈልኩ በኋላ አፍያ የምትባል ቤተክርስቲያን በዚህ መካከል የሆነ ችብረት ላይ አንድ የቸርች አገልጋይ አገኘኝና እንዳለ ዘማሪ ማለ እንዳለ እና ዘመርኩኝ። በሰዓቱ አንቶናውን የየመዋል የሚል መዝሙር ነበር። በአካይደ አው ጌታው ያንተን ልምሰልህ ነው ትርጉም እና በቋንቋው በደንብ አርጎ ማለት ፊሊንጓውን በአማርኛ ከተረጎምኩት ልክ በቋንቋው ዙን በጣም ፓወር አለ። አንዳይነ ዘማር ማለ እንደ ለምን አንጋብዘው ብሎ ቸርች ጋብዘኛል። ቸርች እንዳባረረችኝ አባቴም እንዳባረረኝ ሜዳ ላይ እንደምኖር ወንገላዊ ከድር ይባላልና እሱ እንደ ጓደኛ ሆነ ሲነግረው ልጅ እኮ እንደዚህ እንደዚህ ነው ብሎ ያጫውታቸዋል። ለምን እኛ ጋር አይመጣም እንዳይነት ልጅ ምናም ብሎ እዛ ገባውኝ ማለት ነው። አባቴ ከቤት ካባረረኝ ከ6 ወር በኋላ እና በዛው ያ ታይም ላይ በጣም ቻሌንጅ ነበር። የሚበላ ነገር በጣም ቻሌንጅ። ሜዳ ላይ ነበር ምታል ቀበየሱ ቁበር ነበር ምተኛ ኩርጥ ፈስታልና ጊታሬን ይዤ ቀንቀን ሱቅ አስቀምጣለሁ። በኋላ ምጥቼ ወስዳለሁ። ማታ ወስድና ሲመሽ አሁን ሰዎች ከሩ በኋላ ወነች እንትን ካቆጠጥ ብዬ እተኛለሁ። በዚህ መካከል አንድ ሲሳይ የሚባል አጎት አለኝ መምህር አገኘኝና ማታ ላይ ሰክሮ ጂሴ የት ነው ትደሆናለኛል እንደዚህ እንደዚህ ስለው ያው ሰክሯል። ና ከነጋ ብሎ ቤቱ ይዞኝ ሄደና ራሱ ደቻለ ትልቅ እንትን አለው ደሞ የሱ ይወት እሱ አስጠጋኝ። እሱ ቤት መኖር ጀመርኩ። ከዛ በፊት ግን ከ6 ወር መካከል 3 ወር አምሳሎ የሚባለልኝ ጊታር ሲያሳየኝ የነበረ የተወሰነች ይጫወታለሁ የሆነ ጋይድ ያደረገኝ ነበረ ስጋ እንድብታረግ የሚል እሱ 3 ወር ቤት ሰጠኝ፣ ፍራሽ ሰጠኝ፣ ልብስ ሰጠኝ። እና እሱ ጋር 3 ወር ቆየሁ። አንድ ወንጌላዊ ከወላይታ ይመጣና ቤቱ ደግሞ ለሱ ነበር ቀድሞውንም የተያዘው። እንግዳ ይመጣልና ውጣለኝ ውጣስለኝ እንግዲህ የት ነው የምትሄደው? በረንዳ ለበረንዳ ከመኖሮች እና በዚህ መካከል ሲሳይ አገኘኝ። ሲሳይ ካገኘኝ በኋላ ሞር የሆነ ነገር እየተለወጠ መጣ። እና በህይወቴ አንዱ ዋጋ እሱ ነው። ሌላኛው ደግሞ አዲስ አበባ ከገባው በጣም የአዲስ አበባው በሰፊው ሌላ ጊዜ ክፍለ ሀገሩንም በደንብ አድርጌ አብራራዋለሁ። ግን የአዲስ አበባው ትንሽ ይለያል ከክፍለ ሀገሩ። ክፍለ ሀገር ቢያንስ የምታውቀው ሰው አለ፣ አይዞ የሚል ሰው አለ፣ የቀየ ሰው አለ። አዲስ አበባ ግን ባይተዋር በል እንግዳ ነኝ ለከተማው። እና አስቸጋሪ ጊዜ ነበረ አዲስ አበባ ላይ ያሳለፍኩት። እሱን በሌላ ጊዜ ቢነካው ደስ ይለኛል። ወደኛ ቤተክርስቲያን ስትመጣስ በምን አይነት ሁኔታ ነው የመጣኸው? እንዴት መጣ? ዋው በእውነት ይህንን ሳላወራ ባልፍ ጥሩ አይሆንም። ወደ እናንተ ጋር ስመጣ የሚገርመው ትንሽ ቻሌንጅ ውስጥ ነበር። እኔም ትዳርም አገልግሎትም ኦልሞስት አገልግሎት አቁሜያለሁ ማለት እችላለሁ።
እንዱ ለይስሙላ የኤማውስ መንገደኞች እንትናቸውን ትተው ኢየሩሳሌምን ትተው ተስፋ አድርገው የመጡትን ትተው እየሄዱ በድካማቸው እየጠወለጉ እየሄዱ ግን ማውራት እንዳልተው አይነት ለም እየጠወለኩ በዘመረ አልተው እንደዛ አይነት ህይወት ዘይቤ ውስጥ ነበርንና በጣም ቻሌንጅ ነበር ትዳራችን ላይ ማለት በሜድራው አቅጣጫ በኢኮኖሚ አቅጣጫና ኮሮና መጣ። ኮሮናው ምን ያህል እንግዲህ አገሪቱን እንዳንገዳገደ ሁላችንም እናቃለንና ኮሮና ሲመጣ አንድም ለበረከተም ነው አንድም ለጉዳት ነው የመጣው። ምክንያቱም ኮሮና ሰዓት ነው ቪዲዮ ራሱ ሰርቼ ለቀቅኩት። ኮሮና ሰዓት ነው ብዙ ነገርን አስተካከልኩት። ኮሮና ሰዓት ነው የዙም አገልግሎት ጀመርኩት። ውጭ ያሉ ሰዎችን በዙም ቤተ ቁጭ በመድረስ ያም ሆኖ ግን በተለይ በዚህ ያለፈው 2013 ከግንቦት ወር ጀምሮ የነበረው የኛ ህይወት እንትን በጣም አስቸጋሪ ነበር። መጽሐፍ ቅዱስ ጀምረ ነበር ከእናንተ ጋር ከመገናኘት በፊት እዚህ ከመምጣት በፊት መጽሐፍ ቅዱስ ተማሪ ነበርኩ። ሙዚቃ ተማሪ ነበርኩ። ሰመናሪ ግቢ በጣም ለረጅም ጊዜ ጸልያለሁ ለሙዚቃ ማለት ይጫወታለሁ የለምደን ነው የምጫወተው ግን ለምን በፕሮፌሽናል ይጫወት ለምን አልማረው? እና ደግሞ መጽሐፍ ቅዱስ መማርና ሙዚቃ መማር ለነኮመን ነገር ነው። በቃ ማለት መሰረታው ነገር ነው። የነስራ መዘመር ነው። መጽሐፍ ቅዱስ ማወቅ ግዴታዬ ነው። የነስራ መዘመር ነው። ሙዚቃ ማወቅ ግዴታዬ ነው። ናሞር አገልግሎት ላይ ልስራ የሚል ሚሽን ይዤ ነው ኦሬዲ መንገደ እግዚአብሔር ከለየልኝ ጊዜን ከሰጠው እዚህ ላይ ቢሰራና በፕሮፌሽናል ሲዘምር በተለይ ሙዚቃ ባንዶች ጋር ኢንተንሲቭ ይፈራሉና እኛ ፕላስ 1 ምናምን የሚለው ነው እናቀውና ቋንቋው ማልነበረኝም ምንምና መጽሐፍ ቅዱስ 2011 ጀመርኩ። ከዛ ቀጠልን ኮሮና ገባና ትንሽ እንተናደረገብን። ከኮሮና በኋላ ደግሞ ቀጠልኩኝ። አሁን የሙዚቃ ትምህርት ቤት የሚገባበት በር እግዚአብሔር ስከፍትልኝ ወደዛ የክፍያ ገንዘብንም አገኘሁኝ ከፈልኩና ትምህርቴን ጀመርኩ። ግን መጽሐፍ ቅዱስ መቀጠል ደግሞ አልቻልኩም። አቅም አነሰኝ። እሱን የሙዚቃ ማነው የመጽሐፍ ቅዱስን ትምህርት በቃ እየፈለኩትም ቢሆን አቆምኩኝ። ከዛ ቀጠልን ቻሌንጁ የበረታ መጣ። እኛ ልጅ ለመውለድ ሐሳብ አልነበረንም። እውነት ለመናገር ልጃችን ትምርት ቤት ስትጀምር ያኔ እንወልዳለን ብለን እቅድ ይዘን ነው አለ ነው። ግን ሳንፈልገው መዳንት የዋጠች አረግዘች ባለቤት እና እኔ ትምርት ቤት እጅ ክራሽ ኮርስ ስጅ ተፈተኛ አለፍኩ። አልፌ ይህን ዜና ይዤ ስመጣ ሚስተ ደግሞ ማርገዟን ሰኔ ሀያ ምናምን የማርገዟን ዜና በሰረች። ደስም አለኝም ከደስታ በላይ ግን ጨነቀኝ። ቢኬዝ አንድ ነገር አምናለሁ፣ ልጅ ከተወለደ አባት እኮ እንደ አባት ማሳደግ አለብኝ። ይሄን አቋም ነው እና እንዴት ላድርግ ምን ይሻላል? እግዚአብሔርን እንበድል? በዚህ በፍጹም አይሆን። እግዚአብሔርን አንበድል። በቃ ዋጋ ለመክፈል ራሴን አዘጋጀሁኝ። አሁን የትምህርቱን ጀመርኩ። ድንገት ደግሞ ጎርፍ መጥቶ መካኒስ ግቢ በጣም ትንብሎ ትምህርቱን ትንሽ አረዘመው። በዚህ መካከል ነው ገንዘብ አግኝቼንም ለመክፈል አቅም ያገኘሁት እንጂ ክራሽ ኮርስ አልፌ ቢከፍሎ አልነበረኝም። የመስገን ያብቻ ነበረች። ግን ነገሮችን በእምነትና በድፍረት ነው ማደርገው እና ልክ ትምህርቱን ጀምረን ወር አካባቢ ሁለት ሳምንት ወር ብቻ እንደዛ ጥቅምት ላይ ደም ይፈሳት ጀመር። ጥቅምት ማለት አራት ወር ከምናምን ላይ ማለት ነው ጽንሱ። ከዛ ደነገጥኩ። በሰዓቱ ይርጋለም ነበርኩ ኮንፈረንስ ላይ ደውላ
እሷ ቻለችው መጀመሪያ ለኔ ላለመናገር አግልግሎት ላይ ነው ብላ ነገረው ከመረበሽ ብላ በጣም በእውነት እግዚአብሔር ይባርካት ምስቴን በጣም ላለመናገር እንትን አለችና ደሙ የበዛ ሲመጣ ምንም አማራጭ አልነበራትም ደውላ ነገረች እሷ ጋር ደሞ አስቀብጬ አድኩት ብር 300 ብር ነው 300 ብር ለምንም አይጠቅማት ምን አልባት ሆነ ሽንኩርት ነገር ምናምን መግዛት ከፈልክሽ ብዬ በሳቱ እሱን እንትን ብዬ ለራስ ደሞ ትንሽ ብር ይዤልኩኝ እሱን ባለናገር ደስ ይለኛልና ስትደውልልኝ የጨነቀኝ የሷ የደሞ መፍሰሳ በምን ትታከምምል ነበርና ጓደኛ ያለ እሱ ጋር ደወልኩ በፍጥነት ይድላት እንዴ ሆናለች ያሸናፊ ይባላል ጌታ ይባርከው በቃ ቸርች ሄደ ነበር ሁሉ ጧት ነው ደወለችልኝ እንዴ ለዘምር ቁርስ ይበላና የሚበላው ምግብ አፍ ውስጥ እንዴ ይላልና አብሮኝ ነበር አገልግሎቱ ተረበሹ እንዴ ምነው ኪስ ምናምን ስሉ ለፓስተሩ ጠርቼ ነገርኩት ጸልየላት ቢ ከዛ ጸልየላት ጓደኛም ደረሰላት እናም ሰኞ መጣው ሰኞ ከመምጣት በፊት ሷክም ቤት ትሄዳለችና አክም ቤት አልትራሳውንድ ነው ምንድነው ባለው እሱን ሲትታይ ምን ይላታል ጽንሱ ደና ነው ግን እንግዲህ ልጁ ተንሸራቷል ማለት ዝቅ ብሏል ነው አለው እንግዲህ በህክምና ቋንቋና እኔ ደሞ የራሴ የኛ አጎቴ አንድ እቸዋለሁ ምን ማለት ነው እንግዲህ ልጅ ተንሸራቷል ማለት ብዬ ጠየቅኩት ከዛ ላፕቶፕ የከፈተ ላፕቶፕ ላይ ያሳየኛል ማለት ነው ልጅ ሲፈጠር ትክክለኛ ፖዚሽን የሚባላል እኔ አላቅም ስለዚህ ይሄ ፖቲክለኛ ፖዚሽን ነው ይሄ ደግሞ ዳንጀር ፖዚሽን ነው ማለት ያለ ያሳየኛል እንግዲህ ልጅ ዝቅ አለ ማለት እዚህ ጋር ነበረው ልጅ ተንሸራቶ ጀርባው ማይተንበር ላይ ይደኛል ማለት ነው ሶስ ይወለድ ዳይሬክት አለም ይወለዱ እንጂ ነው ይወለዱ ማለት ነው አሁን እኔ እሷ በደለችበት ነው እንዳትደነግጥ ይሄን እጅ አረጋግጥኩኝ ያለኝ አማራጭ ይሄን በልቤ እጅ መጸለይ ማንባት ብቻ ነበር ስራ እንዳትሰሪ አላት ዶክተሩ እንም አበረታታት ጌታ ይባርካት አሁን እንደሰው ብትፈራ ብርቱ ናት በጣም እና አይሶሽ አሁን ያው እንዳገልጋይ የእምነት ቃል ውስጥ አለ እሱ አውጅባት አለው እንጸልያለን እግዚአብሔር እንደሚረዳን እናምን ነበር ከዛ አለን በመካከል ቤት ቀየረ መቼ ነው ቤት ምን ቀይሮ እዛው ተቀምጥ ላይ እና እጃችን ላይ ነበረው ገንዘብ ለህክምና ያወጣው ለቤት ቃማ ጓጓዣ እዛ ደግሞ ክፍ ያለ እዚህ ክፍለ ነው የምትወጣው እዛም ክፍለ ነው የምትገባው በቃ እጃችን ነው ለሞስት ቤት ውስጥ ባዶ በነበርን ታይም ማለት ነው ዱቀት ማስፈጨት ወደማንችልበት ደረጃ ላይ መጣን ከዛም አልፎ እንጀራ መግዛት ወደማንችልበት ደረጃ ደረሰ ያም ሆኖ ይሄ ግን ምንም እምነት ውስጣችን ነበር እና እና ደግሞ ኦሬዲ አሁን አንደኛ ይሄን ዋጋ አስከፈለኝ አግልግሎት ሶ ምን አደረኩኝ ለ ለሷ ሳልናገር እንትን መጋዝ እና መድረሻ ፈልጋ ማጥያየቅ ጀመረ ምን ተራ ነው የሚባለው አውቶቡስ ተራ አንደኛው እዛ ነው ያለው አለ ሶ ከ አሸናፊ ይሄን እናወራለን ጓደኛዬ ጋር አሽ እኔ አናጽነኝ በነገራችን ላይ አናጽነት ሙያ አለኝ አባቴ አናጽ ነው ግንበኛ ነው መካኒክ ነው እና ቢያንስ አናጽነቱን በደንብ አስጨብጦኛል ግንበኝነቱ ላይ ፐርፌክት ነኝ ባልልም ራሴን ቻለ ሙያ አለኝ እዛ ላይም እና ቢያንስ ረዳት አናጽ ቢሆን አስብ በቀን ረዳት አናጽ ከ300 እስከ 500 ብር ይከፈላል በቃ ስራ ወጣለው ብየ ተስፋ በቆረጥኩ ታይም ላይ ነውና አሁን ከእናንተ ጋር የተገናኘሁት እሷ የምትወልድበት ታይም ላይ ነው ያቺ ታይም ደግሞ ምንድነው
ያ ማጣት እንዳለ ሆኖ የነበርንበት ሁኔታ እንዳለ ሆኖ ትምርተን ጥር ላይ ጨርሳለሁ። አዎ ያ ሆኖ ጥር ማለት ነው 2014 ጥር ላይ አንደኛ ሴሚስተር ይዘጋና የካቲት ደግሞ መቀጠል ነበርብኝ። የሚከፍለው ስላልነበረኝ አንድ ሞባይል ስልክ ነበረች እሷን ሽጬ ሚስቴን እና ልጄን አድንበታለሁ። በሰላም ደግሞ ከወለዱልኝ እሷን ሽጬ ትምርተን ይቀጥልበታለሁ ብዬ እሱን ተስፋ አድርጌ አስኩት። ልክ ልትወልድ 7 ቀን ሲቀረው ጥር 9 መገናኛ ጋር ስልኩን ወሰዱብኝ። ከ0 ወደ -0 ተሻገርኩ ማለት ነው። በጣም ተስፋ ቆረጥኩ፣ ገባው፣ አለቀስኩ። ስልክ እንደተወሰደ ሲታቅ እሷም አለቀሰች። ሪሊ አገልግሎት የሚባል ነገር በቃ ወረድ ሙሉ ለሙሉ ተስፋ ቆረጥኩበት። ታ ያቺ ነች እና አባተ ጋር ሄድኩኝ ርስት ጥየቃ። ማለት ወንድ ልጅ ነኝ፣ እኛ ጋር ወንድ ልጅ ርስት ይሰጠዋል፣ ከፈለገ ይሸጠዋል፣ ከፈለገ ይሰራበታል። እና ሄጄ ልጠይቅ ቢያንስ ለልጆች የሆነ ስም ለልጆች የሆነ ነገር እንዲኖር ካልሆነም ያን ሽጭም ቢሆን የሆነ ነገር በቃ ማለት አሁን አገልግሎትን በእግዚአብሔር እጅ ነው አገልግሎት። ትዳር ላድን ጌታ የሰጠኝን ይህን ትዳር አድናለሁ። በፍጹም በትዳር አልደራደርም። ትዳር እየተጎዳ አላይ ያለኝ ምድር ላይ ያለኝ ተስፋ ይሄ ነውና የአባቴን እጅ ርስት ጠየቅኩ። የተወሰነች ቦታ የምንኖርበት ከተማ ጥግ ጋ፣ የከተማው ጥግ ጋ በሆነች ቦታ ሰጠኝ እና አንድ ቦታ ነበር ገጠር ውስጥ ማሳ ነው፣ እሱን ይሰጠኛል ብዬ እሱን ተስፋ አደረግኩኝ። በዚህ መካከል ትንሽ አለመግባባቶች ተፈጠሩ። ፋዘርም አልሰጥም ወደ ማለት መጣ። በቃ እግዚአብሔርን ጠበቅኩ። አሁን አገልግሎትን ትቼ ትዳርን ላድን ብል ትዳርንም የማድንበት ነገር ጠፋ። ህይወት የተገላብጦሽ ሆነብኝ ማለት ነው። በቃ አልቅሼ ኒስያ ገብቼ መጣሁ። እግዚአብሔር አንተን ብዬ ወጥቼ እንግዲህ የገዛ አባትም እንዲህ ከሆነ እንደ ህይወትም ሁሉ ነገር በአንተ እጅ ነው እና እግዚአብሔር አንተ የምታደርገውን አድርግ ብዬ ተስፋ ቆርጬ መጣሁ። አሁን ጭንቀቴ ሚስቴን እንዴት ላድናት ነው፣ ጽንሱን እንዴት ላድነው ነው የኔ ጭንቀት የነበረው። ከዛ የካቲት 4፣ 5፣ 6 ኮንፈረንስም ነበር። እግረ መንገደን አባቴንም ጠየቅኩኝ ከወንድሞቼ ጋር ሆኜ። ያ ነገር አልተሳካም። ኮንፈረንሱ ላይ አገልግዬ የሰጡኝም ፖስታ ስልኬ እንግዲህ እሸጣለሁ አልኩት፣ ተሰርቋል። የሰጡኝን ፖስታ ይዤው እሱ በቃ በሱ ሚስቴን ለመታደግ እሱ ላይ ማን ጋ ሊበደር ማንን ሊጠይቅ የሚል ጭንቀት ውስጥ ሆኜ ወደዚህ መጣ። ከዛ የካቲት 7 ሰኞ በጣም ታመምኩ። ኮንፈረንሱ ሲጨርስ ታመምኩ። ከአቅም በላይ የሆነ ህመም ታውቃለህ፣ ጨጓራዬን የታመምኩኝ። የበላሁት ምግብ አልተስማማኝም መሰለኝ፣ ኦር የበቀል ምን ሆኖ መሰለኝ አላውቅም። በጣም ትልቅ ክብር ነው የተገለጠ እውነት ለመናገር በዛ አገልግሎት እና ሰኞ ዕለት በጣም አመመኝ። አርባ ምንጭ አብሮኝ ካገለገል ነው አገልጋይ ጋር አርባ ምንጭ ገባን። እሱን ወደ አዲስ አበባ ሸኝቼን አርባ ምንጭ በርጎ ይዤ ተኛው። ዛ ሐኪም ቤት ሂድ ምናምን ሲሉኝ ሚስተር ልትወልድ ይህን ደግሞ ሐኪም ቤት እጃን ወጪ ላውጣ ማለት ሶ ኖ ብዬ እንደምንም ቻልኩ። የሆነ እግዚአብሔር ደግሞ መቼም አይጥልም እግዚአብሔር የሆነ ሐኪም
ማከኝ የሚያከኝ ልጅ ነበር ለመንገድ ላይ ለራሴ ሄዳለሁ አገኘኝ በጣም ደካክሞኛል ምንም ካልኝ እንዴ እንዴ ይሰማኛል እና እንዴት ነው ምን በላ ምናም ብሎ ሲጠይቀኝ እንደዚህ እንደዚህ ናለ የት ይወስደኛል ፍሩት ቤት ፓፓዬ አሁን የበላኸው ምግብ ይሄ በህክምና መሄድ አይደለም ማለት የበላኸው ምግብ ነው እንዲያረገ ሰው ጮጋራህን ትርት የሚያረግ ነገር መውሰድ አለብህ ብሎ ፓፓዬ እንትን ውርጉ ምናምን ቤት ቀኑ ሙሉ ሲያዞረኝ እንትን ሲያደርገኝ ሄጄ አርፋለሁ የተወሰነች ሰዓት መጥቶ ደግሞ ይዞኝ ሄዳል ባጃጅ ይዞ እንደዚህ ያደረገ ሰኞን አደርኩ እዛ ማክሰኞ እንደምንም ያመመኝ አዲስ አበባ ገባሁ ለካ አይነ ሲመጣ ሚጥ ጀምሯታል ተኝቼ መጥቻው እንዳመመኝ ነግራት ያለው መጣውና ተኝቼ ህልማ ያለው ማለት ነው ሚጥ አጀምሮ ማይሮ ማታ ስትወልድ ህልማ ይወና ጣባት ማሚ እንደነው ዳይነት ነገር አየውስል ትላንት ኮይነን መነካካት ጀመራለች ግን ኮይ አስተናግድችኝ ነበር በፍጹም ሚጥ ያለባት ሰጣት መስል ጎረቤት ሁሉ ነው የተገረመው በነገራችን ላይ እና በፍጹም ሚጥ የመጣባት ሴታት መስለም ያስተናገደችን ቡና አፍልታ ያጠጣችን ከመንገድ ነው መጣን ጎረቤት ምናም ተቀበላ ከዛ ይሮ ልክ ቀን ላይ ሆነ በደንብ እየተጫናት መጣ ለሌሊት 6 ሰዓት ላይ አጣደፋት ወገበን ወገበን ትላለች አንደኛውንም ስትወልድ ነነኝ ወገባን ሲደግፋት ነበርውና ያ ኦኬ ያቺ ምልክት ነች በቃ አክም ቤት እንሂድ ብለን አንደኛ ያከራይ ልጅ አለ ዮሐንስ ይባላል ከሱ ጋር ወተን በዛ ማታ መኪና ፈልገን እዛ አክም ቤት ሄድን አክም ቤት እንደ 7 ከመናምን ላይ መሰለኝ አክም ቤት 8 ከመናምን አክም ቤት ደረስን ጤና ጣቢያ ምናልባት ሪፈር ጽፉላት አለ ምን ነበር ያ ስጋት ስለነበረ መጀመሪያውና ሪፈር ከጻፉላት ቢያንስ መንግስት ሆስፒታል ከወለደች ይሄ ያስኩት ገንዘብ ቢያንስ ተወሰነ ይችላልኛል ብዬ ተስፋ አርገ ነበር ስንሄድ ልክ በቃ ሜጥሽ ደርሷል ልትወልጅ ነው ማይዘንሽ በር ከፍቷል ምናምን ተባለ እንደዚህ ያለው እንትል ምን ቆስክ ምን ይሆነ ነው ግን ይጸልያለሁ እዛ ግብምና እንገርመው 10 ሰዓት ላይ ጅርቱ አፈሰሰ ከዚሮ ዝሮ ጅርቱ አፈሰሰ ጅርቱ አፈሰሰ አለች ወደ አጣደፋት ወደ ውስጥ ገባች ልክ ደቂቃ ይዤ ተንበርክኬያለሁ ደጅ ላይ ነኝ በቃ እግዚአብሔር አባቶች አምላክ በጣም ጮሃለሁ በጌታ ፊትና ሰዎች አሉ ከነጋ ሌሎች ምስቶቻቸው እንደዚህ ምት መጥቶ ይዟቸው መጥቶት ፔሸንት ያለባቸው ደሞ ሌሎችም ነበር ደቂቃ ይዣለሁ 17ኛ ደቂቃ ላይ ልጅ ይጮሃል ያው ያው ዝም እንደምል መዝሙር በውስጥ ፈልቀ ራህ አላልክም ጻድቅ ርሱን ታምኖ አልወደቀም የምል ዝማሬ በቃ ውስጥ አለቅሳለሁ እንባይ ዝም ብሎ ይፈሳል አላመንኩም ሚገርሚ ኢቤት አቅፍያች አቅፍ ልጅን ይጀገብች ሚስተ ያጠባች ራዛው ወልጃለሁ እንደተላለች የዚህን ያህል ቻሌንጅ ውስጥ ነበርና እሷ ማክሰኞ ወለደች ማን ነው ሐሙስ ወለደች ሮብ ሌሊት ላይ ማለት ነው ሐሙስ ንጋት ላይ ወለደች ከዛ ማክሰኞ ልቀ ካይናችን ኢየሱስ ምል ቤተክርስቲያን ላገልግሎት ተጋበዝኩኝ እዛ ያገለገልኩ ፓስተር ዳዊት ማራናታ ቸርች መሰለኝ ቸርቻቸውና ይሄን መዝሙር ነው መዘመረው ሬራ ይዋላልክ ምንምለውና በእንባ ህዝቡ በእንባ እኔ በእንባ ብቻ የሆነ እግዚአብሔር ዳመና ነበረ ጉባኤው ላይ ይባረክና ለምን ላይቭ አለቀውም ብሎ ወዲያው ላይቭ ላይ ለቀኝና ቁጥሩን ሲጀምረው ሌላ ክብር ደሞ የጨመረ ነበር አጭ ምንድነው እኔ ላይቭ የምቀርጸው ይልና ያጠፋል በዚህ መካከል ፕሮፌት ይዩኤል ላይቭ ላይ ያኛል አንድ ደቂቃ ላይቭ ነች በነገራችን አንድ ደቂቃ ላይቭ ነች ከፕሮፌት ጋር ገናኝች ፕሮፌት ዩና ዳዊት ተዋውቃሉ እና አላቀም ዳዊት ወዳጀ ነው የረጅም ጊዜ ወለሙስቱ ለሺ 7 ታቋሉ ዛሬ 8 አመት ማለት ነው
ከዛ ይሄ ልጅ ከገጠር ነው እንደመጣው እና ብሎ ጠየቀኛል። ለምን አትጋብዝልኝም ስል አራዙ ነው ለምን አትጋብዝልኝም ስል አንድ ላይ ሮብ ቀን ደወሉልኝ ማለት ነው። ሮብ ቀን ደወሉልኝ አልችልም ወርጣዋት በባይረ ደሞ ፕሮግራም መደረብ መሰረዝ አልወድ አስቸጋሪ ነገር ካልሆነ በስተቀር እና እሁድ ጠዋት ስለኝ ወይ አልችልም አልኩ። እሁድ ከሰዓት ስለኝ ነፃ ነኝ ይችላልው ብዬ እንግዲህ እሁድ እዚህ ቸርች መጀመሪያ ጊዜ መጥቼ አገለገልኩ ቀን እንግዲህ እሷ ስንተኛ ኦሎሞስ ወደ 10 ቀን ነው 11 ቀን አካባቢ ከወለደች ማለት ነው። እንትን ንፋስ ስልክ ላፍቶ ሙሉን ገልጣታ ገልጌ ፓስተር ደግሞ ቸርች መጣ ነበር ማን ነው ቤት መጣ ነበር ሊጠይቀን ሶ ለሱ በጊዜ መጥቼ አሁን ግዳ ነው ገንፎ ማገንፋት ነበርብኝ የሷንም አጥሚት መስራት ነበርብኝ ምሳውን ምናምን አንተ ነው ምሰራው። አዎ አንደኛ ልጅን ምን ነኝ አራስኳል። አሁን ግን ታላቅ ወንድም ምስት ካዋሳ መጣ ሷናት ያራሰቻትና እሷም ልጅ ይዛለች 6 ወር ጻል ልጅ ይዛለች ሶ እሷንም ማገዝ ነበርብኝ መጣውና ገንፎ አገንፍች ምናምን አጥሚት ሰርቼ ፓስተርን ተቀብዬ ቡና ተፈልቶ ነው ወደ እናንተ ጋር የመጣውና ምናልባት ያቀል ልብስ ቢፈጥስ ጭላሸት ሁሉ ይኖራል እና በጣም በዚህ መልኩ ነው ወደ እናንተ ጋር መጥቼ ስገናኝ እንደ አይነት ህይወት ውስጥ እናቶች በቃ ዝብርቅርቅ ወጣ ህይወት ውስጥ ነበርኩኝ። የሚገርም ነው። ከዛ በኋላ ብዙ ሰው ጋር አገልግሎት ደርሷል ዩቲዩብ ላይ ብዙ ይቻይተውታል። የሰውስ አቀባበል እንዴት ነበር? ከዛ በኋላ የነበረውስ ያገልግሎት በሮች እንዴት ነበሩ? ህይወትስ ከዛ በኋላ እንዴት ነው አሁን ያለው ያለህበት ሁኔታ? በእውነት ስለ ኢትዮጵያ ህዝብ እግዚአብሔርን አመሰግናለሁ። ያው ነው በጊታር ስለምዘምር ቀስ ብዬ ነው የምዘምረው። ያሁኑ ደግሞ ሲታይ ከነ በተጻራሪ ነው ያለውበት በተጻራሪ አቅጣጫ ነውና በፍጹም አገልግሎትን ሰው ይወዳል የሚል ብዙ ተቀባይ ማለት እንደ አይነት እምነት በውስጥ ያልነበረም ትላልቅ ሰዎች ናቸው በነገራችን ላይ ይሄን አገልግሎት ተመረጡት። ብዙ ቦታ ደግሞ ማገልግሎ ሎካል ቸርቾች ላይ ነው አብዛኛው ሎክሎች ቃለ ህይወቶች ውስጥ ለውስጥ ማለት ነው። እና እዚህ መጥቼ ግን ያጋጠመኝ ነገር በማልጠብቀው አክታጫ ነውና ሰዎች በጣም እግዚአብሔር ኢትዮጵያን ህዝብ ይባርክ ንበምንም በቃ ማለት የሚሰጡኝ አስተያየቶች ራሱ በጣም እንድንበረከክ ነው አረጋግጥ ማለት ሲሪየስ ድሮ በቃ ለራሴ ነበር የምጸልየው አሁን ግን ሲሪየስ በጸሎት እንዳልቀልድ የበለጠ እንድንበረከክ የበለጠ የጓዳ መስውያይ እንዳጠናከረው ነው ምክንያት ሆኖኝና እግዚአብሔር ተመሰከነ። አው አገልግሎትም በእድኩበት ሁሉ በጣም ትውልዱ በተላይ ደግሞ ወጣቱ በጣም ነው ተቀበሉኝና ታንክ ዩ ማለት ነው ዳለው ተጽናንቻለሁ። እግዚአብሔር ከነካኝ ዳለ ተጽናናት ሆኖልኛል። ሌላው ጥያቄ እንዴት ነው ከዚህ በፊት የሰራሃቸው ስራዎች ያሉ መዝሙሮች ከዚህ በፊት የዘመርከው አለ? ወደፊትስ ሐሳብ አለ የመስራት ሲንግል አልበም የመስራት ሐሳብ አለ? ዋው ከዚህ በፊት እንትን ሲንግል ሰርቻለሁ እድል ፈንታ የምል አሁንም ደግሜ እሱን እየሰራሁት ነው ስቱዲዮ ለሞስት ያለቀልኝ ነው። 2012 ኮሮና ሰዓት ነው ዩቲዩብ ክሬት አድርጌ እዛ ላይ ሰርቼ ለቀቅኩት። በሰዓቱ እዚ አጥጋቢ አልነበረም ማለት የሰራሁት ሙዚቃው ምኑ ምኑ ግን በቻልኩት ልክ በራሴ ጊታር ገብቼ ሰርቻለሁ። ወደፊት ደግሞ ትልቁ ህልሜ እንግዲህ አልበም ይዞ መምጣት ነው። አሁንም ሚዲያው ላይ ተወሰኑ መዝሙሮች እኔ ናቸው በነገራችን ላይና ሰዎች እየሰሙ አንዳንድ ደውሎ ቆንጆ ነው ግን ራሴ መዝሙር እሄ ኮይነ ነው ስል አያምነኝ እና አሁን ሲንግል እየሰራሁኝ ነው። አልበምም ጀምራለሁ ለሞስት ወደ 4 መዝሙሮች እየተሰሩ በሂደት እንግዲህ እግዚአብሔር በረዳኝ መጠን ያው ሁሉ ነገር ገንዘብ ነው
ሳገኝ እጨሰጣለሁ ዛሰራለሁ ዝምላለሁ ለዚህ ነው ያደረኳለሁ ጌታ በፈቅድ መጫመት አልበም ይጀለ መምጣት እየጸለይኩ ነው በጌታ ፍት በጣም አሪፍ እስቲ ከምትሰራው ሲንግል እንግዲህ ወደፊት ዝማሬ ትልቅ ምስክርነት አለው በነገራችን ላይ አሁኑ ዝማሬ እያንዳንዱ ዝማሬ በነህይወት ላይ እንዱ ዝም ግጥም ጽፌ አይደለም ሁሉም መዝሙር ምስክርነት አለው እና ይህ መዝሙር ራሱ ነቻለ ምስክርነት አለው ምናልባት በአልበም ዝመጣ ወደፊት እመሰክራለሁ ሃሌሉያ ነፍሴ እግዚአብሔርን እድልፈንታይ አለች እድልፈንታይ አለች እድልፈንታይ አለች እድልፈንታይ አለች ተስፋ የማደርገ በዚሁ አጋጣሚ ዩቲዩብ ቻናል አለ እስቲ አስተዋውቅ የሚለቀቅበትንም ቦታ ህዝብ ገብቶ ማየት እንዲችል እንደው በዛ አጋጣሚ ጨምረም ሌላም ብዙ ሰው ጠይቆኛል የፌስቡክ አድራሻ ስንት ነው ዩቲዩብ አድራሻ ስንት ነው ብሎ የጠየቁኝ ሰዎች አሉ ዩቲዩብ ስሜ ይስሐቅ ተሮነ ኦፊሻል ነው ምለው አንድ ዩቲዩብ አካውንት ነው አለኝ ሌላው ግን ሁለት ፌስቡክ አካውንት አለኝ አንደኛው ይስሐቅ ዱቻሮ ይላል ሁለተኛው ደግሞ ይስሐቅ ጥሩ ነው ይላል ይስሐቅ ጥሩ ነው ምለው እነ ታይም ላይ ሃክ አርገውብኝ ጠፋብኝ ብሎ አልመጣል ያለኝ ሶ ይስሐቅ ጥሩ ነው ዱቻሮ ብሎ ማለት ከፈትኩ ይስሐቅ ላስት ምናምን ያለ ስም ፎርሙን ዝሞላ ሐዋላ ላይ ግን ራሱ ይስሐቅ ዱቻሮ ብሎ አመጣልኝ ማለት ነው እና ይስሐቅ ዱቻሮም ይስሐቅ ጥሩነም የኔ ናቸው ሁለቱና ሁሉም ላይ የራስ የፌስቡክ እንትን አለኝ ምንድነው የኔ ፎቶ አለ በሁሉም ላይ ደግሞ የለቀኳቸው መዝሙር አሁን የኛው መዝሙር ራሱ ተለቀዋል እና በዚህ ሁለት ፌስቡክ አካውንት ነው አለኝ ይስሐቅ ጥሩ ነው የምልና ይስሐቅ ዱቻሮ እና በዚህ ነው የምታገኙኝ ጌታ ኢየሱስ ይባርካችሁ በዚህ አጋጣሚ አካውንቱን ለማግኘት ፈልጉ አሁን ስክሪን ላይ በመተመለከቱት የዩቲዩብም የፌስቡክ የሱ አካውንት እነዚህ የምትመለከቷቸው ብቻ እንደሆነ አውቃችሁ የሱን አገልግሎት በእነዚህ ማግኘት ይችላሉ ዩቲዩቡንም ደግሞ ሰብስክራይብ እንድታረጉ ቀጣይ ሲንግሎች ሲለቀቁ አልበም ሲሰራ እንዴ ሲለቀቅ ለማግኘት ዩቲዩቡን ሰብስክራይብ አድርጉ ፌስቡክም ላይ ሄዳችሁ ፎሎ እንድታረጉ በዚህ አጋጣሚ እንትላሉ በመጨረሻ ማመስገን መፈልጋችሁ ሰዎች ካሉ አገልግሎትህን ይደገፉ እዚ አሁን መነሳት አለባቸው ማለፍ የለብኝም ብለህ መታሰባቸው ሰዎች ካሉ እንድነው ሰጣሉ ዋው ከየት ጀምር እንዴት እንትን እንደምላላከም በእውነት በና አገልግሎት ላይ የብዙ ሰው አሻራ አለ ብዙ ሰው ከክፍለ ሀገር ጀምሮና በመከራይ ሰዓት ቀደም የመሰከርኩ ታይም ላይ ከጎን የነበሩ ቤተሰቦች አሉ እነ ከድር ቤተሰብ በእውነት እግዚአብሔር ባርካችሁ ማለት ነው እንዳለው እነዛ ባላመሰግን ራሱ ይቆጨኛልና ቤታቸውን ጓዳቸውን ክፍት አርገው አገልጋይ ነኝ አያቁኝ ምን አይሉኝ ግን እንዱ ጸጋን ብቻ አይቶ ምግብ ይቀመጥልኛል የይስሐቅ ድርሻ ተብሎ እንዲያ የቤት ልጅ ማለት ነው ማነዛም ቤተሰብ ማመስገን ወዳለሁ በመከራዬ ሰዓት ቤት ተሰጠኝና አምሳሉን ሲሳይን ከክፍለ ሀገር ምናልባት
ሊረሳ ይችላለሁ። የረሳችሁም ካላችሁ ክፍለ ሀገር ላይ ጌታ ኢየሱስ ይባርካችሁ። አዲስ አበባ ግን ስመጣ በጣም ሳላመሰግንም አላልፈው ፓስተር ወየሳ አባቴ፣ በጣም አባት ፓስተር ወየሳ ወደፊት ነው ስለሱ ህይወት በእኔ ላይ ያው የአዲስ አበባን ህይወት ሞር አልመሰከርኩትም። ትንሿን እኛን በዚህ ዓመት 2014 ከ2013 ግንቦት ወር ጀምሮ አለውን ብቻ ነው አነሳው። ከዛ በፊት ያለውን ህይወት ታሪክ አልነካውኝም። በጣም አዲስ አበባ አገልግሎት እንድቀጥል በጣም እግዚአብሔርን እንድፈራ እንዴት ለክርስቶስ መኖር እንዳለብኝ በማስተማርም በህይወትም ተጽዕኖ ያመጣብኝ ሰው ብኖር ፓስተር ወየሳ ይባላል። እና በጣም በመከራ ሰዓት ከልጆቹ አፍ ነው ነጥቆ የሚሰጠን። መስፍን የሚባል ጓደኛ አለኝ አብሮኝ ከክፍለ ሀገር የመጣ ነው። እና ከልጆቹ አፍ ነጥቆ ነው የሚሰጠን ፓስተር ወየሳ። እሱ በእግር ሄዶ የእሱን ታክሲ ብር ለእኛ ይሰጥና እኛ እንጀራ ገዝተን እንበላበት ነበር። እግዚአብሔር ባርኪ ፓስተር፣ በጣም ነው ሙድ ማከምር እግዚአብሔር ያክብር። ሌላው እናቶች አሉ፣ ቸርች እናቶች። የሚገርማችሁ ሰርገን ዳሩኝ እነሱ ናቸው። በተለይ ስለ ጽጌ ስለ ባለቤቷ ባላነሳ ቅር ይለኛል። አዘብዬ ከመጣው ሰዓት ጀምሮ ደግሞ ከጎን የነበሩ ወንድም ድርሻዬ፣ ቤተሰቡ፣ ባለቤቱ እልፍዬ፣ እግዚአብሔር ባርካችሁ። በጣም ነው የምወዳችሁ። በእናንተ ነው አገልግሎት የቀጠለው። እናንተ ናችሁ ከጌታ ቀጥሎ በርታ ያላችሁኝ። እዚህ ድርሹ ማለት ልክ እዛ ክፍለ ሀገር እንደነበሩ ቤተሰብ በዓል ብመጣ እነሱ ቤት ነው የምናሳልፈው። ያለ በዓል እራት እነሱ ጋር ነው የምንበላው። ጓዳቸው ክፍት ነው ለኛ። ምንም ገንዘቡን አልሰሰተንም። እንጀራውን የልጆቹን ምግብ ለእኛ ነው የሚሰጠው። እነ ይስሐቅ አልመጡም እራታቸው አልበሉም እንዲ ይላል ሚስቱን መጥቶ ማለት ነው። እና እግዚአብሔር ይባርካችሁ። ብሩዬ ብሩ የሚባል ደግሞ ወዳጅ አለኝ። አቅም ባልነበረን ጊዜ የሚገርመኝ በአንድ ሳጥን የአትክልት ሳጥን ማለት ነው፣ በአንድ ሳጥን ሽንኩርት፣ ቲማቲም ምናምን አድርጎ ፈስታል፣ በትንሿ ፈስታል፣ ነጭ ሽንኩርት ምናምን፣ ከዛ በኩርቱ ፈስታል ደግሞ ቀይ ስር፣ ካሮት፣ ጥቅል ጎመን አድርጎ ያመጣና ከሱ ላይ ይሰጠናል። ማለት እኔ ሰው ለሰው ሲሰጥ አይቻለሁ እንጂ የእሱ ደግሞ ትንሽ ይለያል። ትንሽዬ ነች፣ ከዛች ላይ ለእኛ አንስቶ ይሰጠናል። እና ብሩ አባት ወድሃለሁ፣ አከብርሃለሁ። ሁሉም በልቤ ናችሁ። በጣም ነው የማከብራችሁ የምወዳችሁ። እና የቤተ እምነት መሪዎች፣ የጉባኤ እግዚአብሔር መሪዎች፣ ከሄድ ኦፊስ ጀምሮ ፓስተሮች በጣም ሪስፔክት ያደርጉኛል ለአገልግሎት እንዳድግ ምክንያት የሆናችሁ አባቶች፣ ስማችሁን ባልጠራም አሁን ጠርቼ ስለማልጨርሰው እግዚአብሔር ይባርካችሁ። ስፔሻሊ ማመስገን ደግሞ የምፈልገው በእውነት ፕሮፌት ዩኤልን ነው። እግዚአብሔር አብዝቶ ይባርክ። በጣም ነው በነገራችን ላይ የምወድ የማከብር። ለምንድን ነው አገልግሎትህን ብቻ አይደለም ያዳንከው፣ ትዳሬ ባንተ ድኗል፣ አገልግሎቴ ባንተ ድኗል፣ ተስፋዬ ባንተ ድኗል፣ የነገ የልጆቼ እድል ፈንታ እግዚአብሔር ባንተ እጅ ባንተ አገልግሎት አድኗል። እና እግዚአብሔር ባርክ። ከነ በፊትም ብዙ አገልጋዮች እዚህ ቤተ ክርስቲያን መጥተው አገልግለው ወጥተዋል። እና ዩቱቡን ሲጎረጉረው አንድ ነገር ተገነዘብኩ። ይሄ ሰው ዩቱበር ሳይሆን ኪዳን ያለው ሰው ነው። ኢየሱስ ጌታ ነው። እና በቃ ስለዚህ ሰውማ አውርቼ እራሱ አልጠግብም ለሰዎች። እና እኔ እኮ አባቴ ብሎ አላፍርበትም። እና እግዚአብሔር ይባርክ እዩዬ፣ በጣም ነው ሙድ ማከብረ። እና ጌታ ኢየሱስ ያክብር። ነቢይ ተስፋለም ባለቀ ሰዓት ያገኙኝ ናቸው እነዚህ። ፓስተር ዳዊት ባለቀ ሰዓት ማለት ሁሉ ነገር በተጠናቀቀ ሰዓት ላይ መጥተው እግዚአብሔር በእነዚህ ሶስት ሰዎች ነው አገልግሎትን ያነሳው። ነቢይ ተስፋለም እኔን በመጋበዝ ጸልዮልኛል። እግዚአብሔር ማክሰኞ ለጸልልኝ
ማክሰኞ ዕለት ፓስተር ዳዊት አገኘ። ማክሰኞ ዕለት አገልግሎት ተወጣ። እዩ ልጋ ደረሰ። እዩ ልዩ ዳዊት በጣም አሜዚንግ። በቃ እግዚአብሔርን እጅግ ስለነዚህ ሰዎች አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ታላላቆች አከብራችኋለሁ። እዩ የከልብ ከልብ ነው ሞደም ማከብር። እግዚአብሔር ይባርክ። አንተ ትውልድ አባት ነህ። ሪሊ እነን ቆመ መሰከራለሁ። እግዚአብሔር ይባርክ። የረሳዋችሁ ምናልባት አይ ቲንክ አው ሰው ነኝና በረሳችሁ ቀር እንዳትሰኙብኝ። አንድ እናት አለች ደሞ አሜሪካ ሳባ አይተንፍሱ ትባላለች። ፓስተር ናት። ፓስተር ሳባ አይተንፍሱ በጣም ነው ሞድሽ ማሚዬ። እግዚአብሔር ይባርክሽ። በእኔ ህይወት ላይ አደረግሽው ትልቅ ነገር ነው። ሰርገን ሙሉ የቨሎ ወጪ የእህቶች ጉዳይ ልበለው ውበቱን እንዳለ የቻለችው እሷ ናት። እና ከ2007 አጋማሽ ጀምሮ ነው የምንተዋወቀው። ከዛ ጊዜ ጀምሮ ጓዳዋ ለነክፍት ነው። ቤታቸው ሲኤምሲ አካባቢ ነው። በቃ ወደዛ ከሄድኩ እነሱ ቤት ነው የማርፈው። እና ባህሏም እሷም አሁን ራሱ መጽሐፍ ቅዱስ ላይ አብዛኛውን ገንዘብ ረዳኝ ባህሏ ነው። እግዚአብሔር ይባርካችሁ። ወዳችኋለሁ። ተመልካቾቻችን የነበረንን ፕሮግራም በዚሁ እንጨርሳለን። ይሳቅ ጥሩነ፣ ጥያቄያችንን ተቀብለህ እዚህ ድረስ መጥተህ ስለተቀበልክ እናመሰግናለን። አገልግሎቱን ማግኘት የምትፈልጉ እንዲሁም ደግሞ ሰፖርት ማድረግ የምትፈልጉ እሱን አገልግሎቱን መደገፍ የምትፈልጉ በሚሰራው ከጎኑ መቆም ለምትፈልጉ ሰዎች ዲስክሪፕሽን ቦክስ ላይ የእሱን ስልክ ቁጥር እናስቀምጣለን። እንዲሁም ደግሞ ዩቲዩብ ላይ ገብታችሁ ፌስቡክ ላይ ገብታችሁን ኮንታክት ልታደረጉ ትችላላችሁ። በተለያዩ የሶሻል ሚዲያዎች ላይም ልታገኙ ትችላላችሁ። ከእሱ ጋር ያለውን በዚህ እንጨርሳለን። ከዛ በዘለለ ቻናላችንን ሰብስክራይብ ያላደረጋችሁ ቻናላችንን ሰብስክራይብ በማድረግ የቤተክርስቲያናችን ቤተሰብ እንዲሆኑ የአገልግሎታችን አጋር እንዲሆኑ እንጠይቃለን። እንዲሁም ደግሞ ይህ ቪዲዮ ብዙዎች ጋር መድረስ እንዲችል ላይክ እንድታደርጉ ኮሜንት እንድታደርጉና ለሌሎች ወዳጆቻችሁ ሼር እንድታደርጉ እጠይቃለሁኝ። እግዚአብሔር አምላክ ይባርካችሁ። ተባረኩ። የጌታ ጸጋ ይብዛላችሁ። ውድ የዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ እጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮመንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ስራ አብረውን እንዲሰሩ በዚህ አጋጣሚ ጥሬን አቀርባለሁ። እግዚአብሔር ይባርካችሁ። ጸጋ ይብዛላችሁ።